ፍካሬ ዓለም ልክ እንደ ሌሊት ወፍ ሲነጋ ይጨንቀኛል ሲነጋ አልወድም ጨለማ ነው ሱሴ ፍጡር ይከብደኛል ሰው አልላመድም ከሰማዩ ምስራቅ ብርሃን ብቅ አለ ከሙታን ጎዳና ወደ ንቃት ጉዞ ዓለም ኮበለለ እኔ ግን ከፍቶኛል እኔ ግን ጨንቆኛል የፀሐይዋ መውጣት ሰላም ይነሳኛል ሰው ወጋገን አይቶ እንቅልፉን ሰውቶ ማለዳ ሲነሳ የኔ ቤት ምስኪኑ በብርሃን ጨረር ጣሪያውን ተበሳ ሽንቁር በሆነ ቤት በተበሳ ጣራ ካለቆች የሚዘንብ ሲገባ መከራ ደም ስታስለቅሰኝ የድሌ ወፍ በራ ማን ነው በምድሬ ላይ ብሶት ያመረተ በሌጣ ባንዲራ ኮከብ የከተተ ብዬ ብጠይቅም ከጥያቄው በቀር መልሱ አይታወቅም ምስኪን የሆነ ሕዝብ ያልታደለ ሀገር ድልድዩን ተነጥቆ በሞት የሚሻገር አንዱ የአንዱ ገዳይ ምቀኛ ሸረኛ ነገር ሲያብሰለስል ሌሊት የማይተኛ በፈጣሪ ጸጋ ባህር ላይ ስራመድ የሚያዩ ሁሉ ከመደመም ይልቅ ዋና አይችልም ብለው ለሰው ያወራሉ እንደ ባላንጣ ጥል ጦር ጋሻ ሳይታይ ወይ የፍልሚያ ሜዳ ራስህ ስትሆን የራስህ እንግዳ ራስህ ስትሆን የራስህ ተጠቂ በማዕከል ገብቶ የለም ማስታራቂ ዓለም የጥል ቦታ ዓለም የጥል መሬት መኖር ሲሰለችህ ሲመርህ እንደሬት ዙሪያህን በሙሉ የነበረህ ሁሉ ባይን ተከሻ ፍጥነት ሲሆንብህ ኦና ሰቆቃ ሲያዘንብ የሰማይ ደመና ምንስ ቀረኝ ብለህ በምንህ ትጽናና የግፈኞች ኮቴ ከትቢያ ላይ ጥሎ ሲረግጥህ እንደ ትል አይንህ እንባ ቅርሮ አንገትህን ደፍተህ ሐሳብ ስትፈትል ዓለም ፎቶ ቤት ናት ሐዘንህን ትተህ ፈገግበል የምትል አሁንስ አቃተን ቅስማችንን ሰብሮ ኑሮ አንገዳገደን ፈጣሪ ሆይ ባክህ ወይ አንተ ቶሎና ወይ እኛን ውሰደን አሁንስ አቃተን ቅስማችንን ሰብሮ ኑሮ አንገዳገደን ፈጣሪ ሆይ ባክህ ወይ አንተ ቶሎና ወይ እኛን ውሰደን።